ይህንን ጉዳይ ያካተተው የዳንኤል ገብረ መስቀል ቀኑ ያልተፈታው ውግዘት መጽሐፍ በገጽ 38 ላይ እንደተጠቀሰው ይህ ውግዘት ይላል በገጽ 38 ላይ እንደተጠቀሰው ይህ ውግዘት እስከ መቼ ነው የሚቆየው ተብሎ ለአለቃ ያሌው ለቀረበላቸው ጥያቄ ምላሽ ሰጡ እንዲህ ብለው ነበር እስከ ተፈታ ድረስ ነገሩ ውሳኔ ካላገኘ ያው ነው አሪዮስ ተፈቷልነ መቅዶኒዮስ ተፈቷልነ ንስጥሮስስ ተፈቷልነ አሁንም በዚህ ዓለም ብቻ አይደለም በወዳኛውም ዓለም ውግዟን እስሯን ናቸው በስልጣና አብ ወወልድ ወመንፈስ ቅዱስ እስሯን ውግዟን ይሁኑ ብለዋል ይህ ቃል እንደምን ይናቃል ያስፈራል እኮ ወዳድማሽ ተመልካቾቻችን አሚዲያ ላይ ወይም ደግሞ በእንግሊዘኛው ኤሚዲያ ላይ ተገኛላችሁ በዛሬው ፕሮግራማችን ላይ በተደጋጋሚ በዚህ ሳምንት ስትደውሉ ነበር በተለይ ውጭ ያላችሁ ኢትዮጵያውያን ያለቃ ያሌውን ውግዘት በሚመለከት እኛ ንሳ መግባት አልቻልንም ስጋው ደሙን መቀበል አልቻልንም ምክንያቱም ውግዘቱ እስካልተነሳ ድረስ አያረግም የሚሉ መልእክቶች ስለደረሱን ይሄንን ለማድረግ ተቸግረናል መፍትሄው ምንድነው? አባቶችን ጠይቀ አንዳች የሆነ ምላሽ ስጠን ስላላችሁ በስልክም የገቡ ነበሩ ከዚህ ሁለት ቀን ቀደም ብሎ በስልክም ከአሜሪካ ተደውሎልን ያስገባነው መልእክት አለ ከተደውሉን ውስጥ መርጠን ያስገባነው አለ ይሄንን በሚመለከት አባቶችን ጠይቅ ብላችሁ ይነበረም ተገቢውን የሆነ ጥያቄ አድርሼ ተገቢውን የሆነ መልስ እየተቀበለን ያለነው እነሱን በዚህ ሁለት ሶስት ቀን ውስጥ ስራዎች ስለበዙ እነሱን ይዘን ወደ እናንተ እንመጣለን አባቶችንም ለማግኘት በደንብ ነገሮችንም ለመጠየቅ ግዚያትም ስለሚያስፈልግ ሙሉ ያለውን ነገር ሰለማና አናቀርብም ብለን እሱን ያዘጋጀን ያለነው ይሄንን ይዘንላችሁ እስክንቀርብ ግን በ2012 ረድኤት ዘጂም ካስላሴ ማሰረና መፍታት የማይናቅ የቀሳ ውስጥ ስልጣን በሚል የጻፈውን ጽሑፍ ወደ እናንተ ዛሬ እናቀርባለን ምክንያቱም በዚህ ፕሮግራም በቀደም ብለን በሰራነው ፕሮግራም በአለቃ ያሌው ውግዘት የሰሙ አንዳንድ አካላቶችም አንዳንድ ሰዎችም ምንድነው ይሄ ውግዘት ስለዚህ ውግዘት በደንብ አልሰማንም ማወቅ እንፈልጋለን እስቲ በደንብ ከስር መሰረቱ አንዳንድ ነገሮችን ብናውቅ ስላላችሁ ለእናንተም ለሌሎችም የሚጠቅም ነገር ስላለ ይኖረዋል በሚል የዛሬ ፕሮግራማችንን እዚህ ላይ እናደርጋለን እናንተ ልካችሁልን እናንተ ጠይቃችሁ ጠይቅልን ስላላችሁ ከእናንተ የተቀበልኩትን ጥያቄ ለአባቶች እንዳደረስኩ ነግሬያችኋለሁ ሙሉ የሆነ መልሳቸውን ግን በዚህ ሁለት ሶስት ቀን ውስጥ ከምን እስካቀርብ ድረስ ያለቃ ያሌውን ውግዘት የሚመለከት 2012 ላይ የተጻፈውን የረድኤት ዘጂን ካስላሴን ጽሑፍ በቀጥታ ወደ እናንተ አቀርባለሁ ውድ ያገሬ ልጆች የአሚዲያ አድማጭ ተመልካቾች እናንተ ስላላችኋለን ሚዲያችን የቆመበትን ዓላማ ተረርታችሁ አይዟችሁ በርቱ ስለምትሉን ስለምታመሰግኑን እናመሰግናችኋለን ብዙ ተምረንበታል ብዙ ማውቀንበታል ስለምትሉን ክብረት ይስጥልን ደግ ደጉን መልካም መልካሙን ለሀገራችን ለኢትዮጵያም ይሁን በረከት ግዛቸው ከታላቋ ሀገር ኢትዮጵያ ወደ እናንተ የዛሬ ፕሮግራሜን ይሽላችሁ ቀርባለሁ ላይክ ማድረጋችሁ በብዙ ይጠቅመናልና ላይክ ማድረጋችሁን እንዳትረሱ ሰብስክራይብ አላደረጋችሁ አራዲስ ቤስት ሰቦችም ካላችሁ ሰብስክራይብ አድርጉ ሼር በማድረግ ወይም ዳውንሎድ በማድረግ ለብዙዎች መድረስ ያለባችሁን ፕሮግራሞች አድርሱ በቀጥታ ወደ ረድኤት ዘጂን ካስላሴ ማሰርና መፍታት የማይናቅ የቀሳ ውስጥ ስልጣን ወደሚለው ጽሑፍ በቀጥታ አመራለሁ ጽሑፉ እንዲህ ብሎ ይጀምራል ምናልባትም የበርካታ ኦርቶዶክሳውያን የዚህ ዘመን ቁጭት የአለቃ አያሌው በሞት መለየት እንደሆነ ጥርጥር የለኝም የቤተ ክርስቲያን ሞገስ ሊቃውንት ግርማ የጉባኤ ውበት ለመሆናቸው የብዙዎች ምስክርነትና ያሁንም ናፍቆት ነው እዚህ ጊዜ ክብራችንን በጣልንበት እረኛ እንደሌላቸው መንጋ በተበተነበት ቤተ ክርስቲያንና ልጆቿ በገዛ ሀገራቸው በተገፉበት በዚህ ወቅት አለቃ ያሌውን የማይናፍቅ ማን አለ
ስላለቃ ያያሌው ሊቅነትና የሃይማኖት ክብርና የሀገር ፍቅር ስሜት በመናገር አልደክምም። ወደ ዋናው ጉዳያችን እንግባም። መነሻው ምን ነበር? የአቡነ ጳውሎስ በሲኖዶሱ ላይ የበላይ ለመሆን እንደ ሮሙ ጳጳስ ራሳቸውን እንደ ራሴ ለማድረግ የወደዱበትንና በጊዜው ፓትርያርክ አቡነ ጳውሎስን በሚመለከት ከኦርቶዶክሳዊነቱ ይልቅ ካቶሊካዊነቱ የጎላበትን ሕገ ቤተ ክርስቲያን ኢቀኖናዊ መሆን በመቃወም ነበረም። እንዲሁ አቡነ ገሪማን ጨምሮ ሌሎች ሲኖዶሳዊ አባላትና የቤተ ክህነት ሰዎች የውግዘቱ በትር ያረፈባቸው የአቡነ ጳውሎስን ድርጊት በይፋ ባለመቃወማቸውና ለቀኖና ቤተ ክርስቲያን ባለመወገናቸው እንደሆነም ተገልጿል። ይህን ርዕሰ ጉዳይ በሚመለከት በዳንኤል ገብረ መስቀል ቀኖ የተዘጋጀውና የሊቁን ስራዎች የሚያትተው ያልተፈታው ውግዘት በሚለው መጽሐፍ በመብሩክ ጋዜጣ ሰኔ 27 ቀን 1988 ዓ.ም የወጣውና በገናናው ጋዜጣ ሐምሌ 5 ቀን 1988 ዓ.ም የወጣው የአለቃ አያሌው ቃለ ግዘት ሙሉ ሐሳብ አካቷልና መጽሐፉን ወይም የተጠቀሱትን ጋዜጦች አግኝታችሁ ተመልከቷቸው። እዚህ ርዕሰ ጉዳይ ላይ ሁለት ጭብጦች አይናቁም፣ ቸል ሊባሉ አይገባም ይላሉ ጸሐፊው። እኔ በጥናቴ ውስጥ ጠቁሚያቸው አልፌያቸዋለሁ፣ ሌላ አጋጣሚ እንጠብቅበታለሁ። ሆኖም ሌሎች አጥኚዎች ደግሞ አስፍተው ይመራመሩበት ዘንድ ይገባል። የመጀመሪያው ነጥብ ቄስ ጳጳስን አልፎ ፓትርያርክን ማውገዝ ይቻላል ወይ የሚለው ሲሆን፣ ሁለተኛው ነጥብ ይህ ውግዘት እስከዛሬም ድረስ ሳይፈታ ተድበስብሶ መቀመጡ የሚያስነሳቸው የስልጣነ ክህነት ልዕልናና የሲኖዶሳዊ ቀኖና ክህነታዊ ተዋርዶን መጠበቅን የሚመለከት ነው። ይህ በእንዲህ እንዳለ ሊቁ አለቃ አያሌው የመጀመሪያው ቃል ግዘት ሲያስተላልፉ እንዲህ ብለው ነበር የጀመሩት ይሉናል። በአብና በወልድ በመንፈስ ቅዱስ ስም ስልጣን በቅዱሳን ጴጥሮስና ጳውሎስ፣ በቅዱስ ማርቆስና በአባ ቄርሎስ፣ በአባ ባስሊዮስና በአባ ቴዎፍሎስ፣ በአባ ተክለ ሃይማኖት ዘደብረ ሊባኖስ ቃል ሀጥ ደካማም በመሆን በእኔም ቄስ ወልደ ጊዮርጊስ ቃል አውግዣለሁ፣ ገጽ 18 ሲሉ በሁለተኛው ቃል ግዝታቸውም የመጀመሪያውን በማጽናት በቃለ እግዚአብሔር ኢየሱስ ክርስቶስ በቃለ ሐዋርያቱ አሁንም ገዝቻለሁ ብለው ነበር የቋጩት። ገጽ 227። ታዲያ እነዚህን ቃለ ግዘቶች ዛሬም ድረስ በቅዱስ ሲኖዶስ ትኩረት ያልተሰጠባቸውም በእንጥልጥል ያሉ ቀኖናዊ ጉዳዮች መሆናቸው እንዳለ ሆኖ፣ በአንጻሩ የአለቃ አያሌው ቃለ ግዘት በትክክል የሚሆንበት ሁለት ምክንያትም አለ ይለናል ጸሐፊውም። አንደኛ፣ በአለቃ አያሌውና በአቡነ ጳውሎስ መሃል ያለው ልዩነት የክህነት ደረጃ እንጂ የክህነት ስልጣን አለመሆኑን ልብ ከማለት ይጀምራል። ለክህነተ ቤተ ክርስቲያን መሰረቱ ቄስነት ነው። በቀሳውስት ነው ምስጢራትን እየፈጸምን ያለ ጳጳስ ለ1600 ዓመታት ይኖር ነው። በእነዚሁ ዓመታት ግብፃውያን ጳጳሳት ቢኖሩ እንኳን አስፈላጊነታቸው ክህነትን ለመስጠት እንጂ ለመቀደስ፣ ለመሰለስ፣ ለማቁረብ፣ ለማጥመቅ፣ ለመፍታት፣ ለመናዘዝ እንዳልነበረ ግልጽ ነው። ይህ ሁሉ አገልግሎት በእኛው ካህናት ያለ ጵጵስና ማዕረግ ሲፈጸም የኖረም ነው። ደራሽ የመሆንና ያለመሆኑ ጥያቄ ካልሆነ በቀር ጳጳስ አያስፈልግም የሚል እንዳልሆነም ደግሞ ልብ በሉልኝ ይላሉ ጸሐፊው። ስለዚህ ብለውም ይቀጥላሉ፣ ስለዚህም ቄስነት ለጵጵስና መሰረቱ ነው። የጳጳሱ ጵጵስና በቄስነቱ ነው። የቆሞሱ ቁምስና በቄስነቱ ነው። የመነኩሴው ምንኩስና በቄስነቱ ነው። ቄስነት ለምስጢራተ ቤተ ክርስቲያን ዋነኛ ማዕከል ነው። ድቁንናም ጵጵስናም ይህን ማዕከል ይዞ ነው። ስለሆነም ለአቡነ ጳውሎስም ለአለቃ አያሌውም የማሰር የመፍታት ስልጣነ ክህነትን በመፈጸም ረገድ ብልጫ ወይም ማነስ በመካከላቸው የለም። ለሁለቱም እኩል ነው። ለአባ ሚካኤልም ለአባ ገብርኤልም እኩል ነው ይለናል ጸሐፊው። ቀጥሎም ይህንን ስልጣን የተሰጠው ለሊቀ ሐዋርያት ቅዱስ ጴጥሮስና
በርሱ አማካኝነት ስልጣኑ ለተቀበሉት ሐዋርያት እኩል የማሰርና የመፍታት ስልጣንም አላቸው። ያንዱ የሚያንስበት የሌላው የሚበልጥበት መነሻም የለም። ቀድሞ የተጠራውና ስልጣኑንም በቀጥታ የተቀበለው ደግሞም የሐዋርያት አለቃ የተሰኘው ቅዱስ ጴጥሮስና ኋላም የመጣው ቅዱስ ጳውሎስ በቃላቸው ስልጣን እኩል ያስራሉ፣ እኩልም ይፈታሉ። ልዩነትም የለም። ስልጣኑ ያለ ልዩነት ለካህናት የተሰጠ መሆኑን መረዳት ይገባል። ይህም መሰረቱ የሐዋርያቱ ቄስነት ነው ይለናል ጻፊው። ቀጥሎም ማዕከሉ እርሱ ነው። ስለዚህ በዚህ ረገድ የአለቃ እያሌው የማውገዝ ስልጣን ጥያቄ ውስጥ አይገባም። ከፍ ብሎም ጳጳሱን ያወገዙበት የክህነት ደረጃ ጥያቄ የሚያስነሳም አይሆንም። ዋናው ነጥብ ይላል ጻፊው፣ ዋናው ነጥብ የውግዘቱ ምክንያት ነው ይለናል። ሁለተኛው ጭብጥ ደግሞ ይህ ነው። የአለቃ እያሌውን ውግዘት ልክ ነው ልክ አይደለም ማለት የምንችለው በምክንያተ ውግዘቱ እንጂ በስልጣነ ውግዘቱ አይደለም ማለት ነው። ከዚያ አንጻር ነው ቅዱስ ሲኖዶስም ሊያስብበት የሚገባ እንጂ እነርሱ ጳጳሳት ስለተሰኙ የቄሱን ውግዘት የሚንቁበት መሰረት አይኖርም። ሊቁ እያሌው ቤተ ክርስቲያን ይህን ችግር መፍትሄ የምትሰጥበት ሲኖዶሳዊ ቀመር አንዱ የአንዱን ውግዘት የሚፈታበት ቀኖናዊ አሰራር፣ አንዱ የአንዱን ውግዘት የሚሽርበት ቀኖናዊ አፈጻጸም ያላት ቤተክርስቲያን ልጆች ብንሆንም ይህ ቀኖናዊ አሰራርና አፈጻጸም ተግባራዊ የሚሆነው ግን በምክንያተ ውግዘቱ ትክክለኝነት ወይም ትክክል አለመሆን ላይ ተመርኩዞ እንጂ ጳጳሳት የቀሳውስቱን ስልጣን በክህነት ደረጃቸው ብልጫ አስበውት አይደለም። ከሆነም ስህተት ይሆናልና ሐዋርያዊው አሰረ ክህነት ከመጠበቅ ይልቅ የማንም እንዳሻው የምትሆን ቤተ ክርስቲያን እንድትሆንም በር ይከፍታል። ስለሆነም ይህንን ጉዳይ ያካተተው የዳንኤል ገብረ መስቀል ቀኖ ያልተፈታው ውግዘት መጽሐፍ በገጽ 38 ላይ እንደተጠቀሰው ይህ ውግዘት ይላል በገጽ 38 ላይ እንደተጠቀሰው ይህ ውግዘት እስከ መቼ ነው የሚቆየው ተብሎ ለአለቃ እያሌው ለቀረበላቸው ጥያቄ ምላሽ ሲሰጡ እንዲህ ብለው ነበረ። እስከ ተፈታ ድረስ። ነገሩ ውሳኔ ካላገኘ ያው ነው። አሪዮስ ተፈቷልን? መቅዶኒዮስ ተፈቷልን? ንስጥሮስስ ተፈቷልን? አሁንም በዚህ ዓለም ብቻ አይደለም፣ በወዳኛውም ዓለም ውግዟን እሱሯን ናችሁ። በሥልጣነ አብ ወወልድ ወመንፈስ ቅዱስ እሱራን ውጉዛን ይሁኑ ብለዋል። ይህ ቃል እንደምን ይናቃል? ያስፈራል እኮ። ሰዎቹ ሲሞቱ እንኳን ውግዘቱ እስራቱ የሚቀር የሚፈታ ቢሆን ኖሮ አቡነ ጳውሎስም ሞተዋል፣ አለቃም አርፈዋል፣ ግልግል አይባል ነገር። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ፣ በምድር የምታስረ ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል ማቴዎስ 16:19 ላይ ተብሎ ሰማይ ምድር ቢያልፍ ይቀላል እንጂ ይህ ሥልጣነ ክህነት አውጋዡ ሞቷል ወይም ተወጋዡ ሞቷል ወይም ሁለቱም ሞቷል ተብሎ የማያልፍ ቃል፣ ሕያው ቃል በጌታችን ተናግሯል። ይህንንም አለቃ በቃለ መጠይቃቸው ሲያጠናክሩ በገጽ 41 ላይ በመጽሐፉ ላይ ማለት ነው የሚከተለውም ብለዋል። እንዲህ አሉ፣ የኔ አቤቱታ ሥርዓቱ ይስተካከል ወደ ነበረበት ይመለስ ነው። ከተመለሰ ተመልሷል፣ ውግዘት የለም። ካልተመለሰ ግን ውግዘቱን ማንም ሊፈታው አይችልም። መቼም ክር አይደል፣ ሽቦ አይደል፣ ገመድ አይደል፣ ቀልድ ነው እንዴ ሲሉ በአጽንኦት ይገልጻሉ። በመጨረሻም ጸሐፊው እንዲህ ብሎ ጽሑፉን ይቋጫል፣ እውነት ነው አለቃ፣ ቃለ ግዘቶ ክር አይደለም፣ ሽቦ አይደለም፣ ገመድም አይደለም፣ ቀልድም አይደለም። ማሰርና መፍታት የማይናቅ የቀሳውስት ስልጣን። ቅዱስ ሲኖዶስ አስቡበት። ይህን ብለው ጽሑፋቸውን ይቋጫሉ። ውድ የሀገራችን ሕዝቦች ዛሬ ማሰርና መፍታት የማይናቅ የቀሳውስት ስልጣን በሚል ወደ እናንተ ይዘንላችሁ የቀረብነውን የሊቁ የአለቃ እያሌውን ውግዘት ጋር ተያይዞ የተነሱ ያሉ ጥያቄዎችን እንግዲህ መልሶቹን እስክናደርሳችሁ ድረስ እየጠየቅን ያለነውን እስክናደርሳችሁ ድረስ ከዚህ በፊት የተጻፈውን ጽሑፍ ወደ እናንተ አቅርበን ነበረ። በዛ ውስጥም ስለዚህ ነገር በደንብ አንዳንድ ነገሮችን መስማት ማወቅ እንፈልጋለን ያላችሁም ስላላችሁ ወደ እናንተ ያው እንዲያደርገን አቅርበናል።
በዚህ ሳምንት እንግዲህ የጠየቃችሁንን ምላሽ እንደሚደርስ ተስፋ እናደርጋለን። በዚህ ጉዳይ ላይም ደግሞ በቤተ ክህነት ያላችሁ ይህን ፕሮግራም ሰሙ በቤተ ክህነት ያላችሁ ይህን ጉዳይም መመለስ የምትችሉ አካላት በ0977-4231-19 ላይ በመደወል በርካቶች በውጭ ሀገራት ያሉ እህት ወንድሞቻችን የኦርቶዶክስ ተዋሕዶ ቤተክርስቲያን ንስሐ መግባት መቁረብ አልቻልንም፣ ምክንያቱም በዚህ በሰማናቸው ውግዘቶች ምክንያት ትክክል አይደለም የሚሉ አካላትንም እየሰማን ስለሆነ ግራ ተጋብተን ነው ያለነው ስላሉ አስቸኳይ የሆነ መልእክት ብትመልሱላቸው፣ አስቸኳይ የሆነ መልስ ለነዚህ እህት ወንድሞቻችን ብታደርሷቸው፣ ይህንንም የሚመለከት ነገር ሲኖዶሱ ምን አይነት ምላሽ አለው የሚለውንም ብትነግሩን፣ ደውላችሁ ይህንን መልስ ለመስጠት ፈቃደኛ ብትሆኑ እጅግ በጣም ደስ ይለናል። ለብዙዎች ጥያቄ መልስና መፍትሄ ነው የምትሆኑትና እባካችሁን በአሚዲያ ስም ለነዚህ በርካታ ሰዎች በርካታ እህት ወንድሞቻችን አሁን ግራ በመጋባት ውስጥ ያለውን ነገር እንድትፈቱ ስንል እንጠይቃለን። በ0977-4231-19 ላይ ደውሉልን። አሚዲያ ላይ ነበር የተገኛችሁት። ላይክ ማድረጋችሁ በብዙ ስለሚጠቅመን በብዙ ስለሚያግዘን ላይክ አድርጉ። አዲስ ቤተሰብ የሆናችሁ ሰብስክራይብ አድርጉ። ለብዙዎች ደግሞ ሼር በማድረግና ዳውንሎድን በማድረግ አሰማቸው፣ አድርሰዋቸው። ወደ ኋላም ተመልሳችሁ ፕሮግራማችንን አድምጡ። የደወላችሁም ሀሳቦቻችሁን፣ መረጃዎችን ስለምትሰጡን የበለጠ እንድንሰራ የበለጠ እንድንበረታ የተቻላችሁን ያክል በገንዘብም ሆነ በተለያዩ መረጃዎችን በማቀበልም እየደወላችሁ አይዟችሁም ስለምትሉን ከጎናችንም ስለምትቆሙ እንድንበረታም ከዚህም በላይ ያደረጋችሁን ስለሆነ ስለ በእውነት በጣም እናመሰግናለን። ስልኮቻችን ላይ ደውሉ፣ መረጃዎችን አቀብሉን። ስለዚች ሀገር መልካም መልካሙን የምንሰማበት ዓመት ያደርግልን። አዲሱ ዓመት እየመጣ ነው፣ የተላለፉ መልእክቶችም አሉ። ሁላችንም መልካም መልካሙን ቀና ቀናውን እናስብ። ሀገራችንን እግዚአብሔር ይጠብቃት። በረከት ገዛቸው አብሬያቸው እስከ ፕሮግራሙ ፍጻሜ ድረስ ቆየውኝ። ተለምደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራሜን እዚህ ላይ ጨርሳለሁ። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ነው።